ይህ አዲስ እይታ ቢዝነስ ነው። ቢዝነስ ለሰራ ምን ጊዜ ፈተናዎች አጋጥመዋል? እችላለሁ ይሄን ነገር ብቻ ነበር ሌላ ምንም አልነበረኝ። ብዙ አይነት ፓኬጂንጎች አሉ። የፓኬጂንግ ዲዛይን እርግጥ ሁለት ከፈለን ትልቅ የሥራ ጥንት ችግር አለ በአገራችን። በቀላሉ ሰልጥነው ወደ መሪነት ምንጣፍች ነው። ፕሮዳክትን አገሪቷ በምን ያህል መጠን ታመርታለች የሚለውን መሰረት እናደርጋለን። ሰራነናል ለምንድን ነው የምትሰራ ብንባል አናውቀውም። በትሬኒንግ ውስጥ ብዙ ብራይት የሆኑ ነገሮች ማየት ሽይበታል። እንደ መሳራ ነው መጠቀም ብለን ነው የምናስበው። የቢሮን ቁማና በቲካሻ ትላከዋለ። ካታ ለውጦች በድርጅቱ በአንድ ጊዜ ስለሚደረጉ ድርጅቱን ፒክ ያደርጉታል። የዲጂታል ኢኮኖሚ ወይንም ዲጂታላይዜሽን እና አለመከተል ማለት ከስሩ ለመቀመጥ መወሰን ማለት ተደራጀ ነገር ይኖርሃል ማለት ነው። CDEA ይባላል። እውቀት ብቻ በቂ አይደለም። የእውነት ማደግ ከፈለጉ ከዜሮ ይጀምሩ። አብራችሁን ቆዩ።